እናስተለን ከድሬ ዩቲዩብ ጸገነት ይልማ ነኝ። ለአዲስ አበባ ቀላል ባቡር ፕሮጀክት 10 ባቡሮች አዲስ አበባ ገቡ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ የምድር ባቡር ኮርፖሬሽን ህዝብ ግንኙነት ኃላፊ አቶ ደረጀ ተፈራን ጠቅሶ እንደዘገበው ለአዲስ አበባ የቀላል ባቡር ታስበው የታሰሩት 10 ባቡሮች አዲስ አበባ ገብተዋል። ባቡሮቹ 70 ኪሎ ሜትሮችን በሰዓት መጓዝ እንደሚችሉም ተጠቁሟል። የአዲስ አበባ ቀላል ባቡር ፕሮጀክት ስራ 85% መጠናቀቁንና በቀጣዩ ወርም የሙከራ ስራ እንደሚጀምር ኃላፊው ተናግሯል። የባቡር መስመሩ 39 የመጫኛና የማውረጃ ጣቢያዎች የሚኖሩ ሲሆን 250 ኢትዮጵያውያን ተማሪዎች በቻይና የባቡር ቴክኖሎጂ ስልጠና እየተከታተሉ ነው ተብሏል።